እንደምን ዋላችሁ? ባለፈው ሳምንት ካቆምንበት እንቀጥላለን። አይ ሆፕ ጥሩ ነገር እያገኛችሁ እንደሆነ አስባለሁ። በጣም አስፈላጊ ትምህርት ነው። ብዙ ነገሮችን እንድናይ፣ የራሳችንን ምጽረተ ዓለም እንድንመረምር እና በደንብ የራሳችንን ምጽረተ ዓለም አጠንክረን እንድንይዝ እንድናሳድግ እንደሚረዳን አምናለሁ። ያ ብቻ ሳይሆን የሌሎችንም ምጽረተ ዓለም ማወቃችን በዚህ ባለንበት ዓለም ውስጥ ያሉትን የተለያየ ምጽረተ ዓለሞች የሚከተሉ ሰዎችን፣ ማህበረሰቦችን በወንጌል ለመድረስ ይጠቅማል ብዬ አምናለሁ። አንዴ ለአገልግሎት ለወንጌል አገልግሎት ወንጌል እየሰበክን እንግዲህ የተለያየ ሰው ያጋጥማቸዋል። ወንጌል ስትሰብኩ ማለት ነው። የተማረ ሰው ያጋጥማቸዋል፣ ያልተማረ ሰው ያጋጥማቸዋል። የተለያየ ሰው አለ። በወንጌል አገልግሎት ውስጥ ስናደርግ የተለያየ ሰው እናገኛለን። እና አንዴ ልጁ የተማረ አይነት ሰው ነው፣ ወጣት ነው። ወንጌል ልነግረው ፈለግኩኝ፣ ስለ ክርስቶስ አዳኝነት ልነግረው ፈለግኩኝ። እና እግዚአብሔር ፍቅር እንደሆነ እንደሚወደው፣ ስለዚህ ስለ ድነት መንገድ ተወሰነ ስነግረው፣ ከዛ አንድ ነገር አለኝ። እኔ አለ የህይወት ራሴን የምመራበት የህይወት ፍልስፍና አለኛል። እና እኔ ራሴን የምመራው የመጀመሪያው መስቀል ሰራልኝና የመጀመሪያው አናቱ ላይ መጀመሪያ ቅድሚያ የምሰጠው ለራሴ ነው። በዚህ ምድር ላይ ትልቁ የምኖረው ለራሴ ነው፣ ቅድሚያ የምሰጠው ለራሴ ነው። ከራሴ በላይ ምንም ነገር የለም። ስለዚህ በራሴ ነው የማምነው አለ። ሌሎች ነገሮች ቤተሰብ፣ ስራ፣ ምናምን፣ እግዚአብሔር ሶስተኛ አራተኛ ምናምን ናቸው። ከዛ ገባኝ የዚህ ሰው ምጽረተ ዓለም፣ የዚህ ሰው አመለካከት። በተለይ ከዩኒቨርሲቲ የሚወጡ ተማ እንትኖች እዛ አካባቢ የተለያየ የምዕራቡን ምጽረተ ዓለም ተቀብለው ስለሚወጡ ህይወታቸውን የሚመሩበት የተለየ መንገድ ይፈልጋሉ። ሶ ምንድነው ከዛ ሰው ጋራ በመጽሐፍ ቅዱስ ከፍቼ አይደለም ያወራሁት ማለት ነው። ምክንያቱም ሳየው ወደ ኤቲስት አይነት ፍልስፍና ውስጥ እየሄደብኝ ስለሆነ ከዛ እሱን ለማስረዳት መጀመሪያ እግዚአብሔርን ስለ እግዚአብሔር መኖር ሁሉ በእግዚአብሔር ስለመፈጠሩ ሎጂካል በሆነ አመክንዮአዊ ፍልስፍናዊ በሆነ መንገድ ነው ለዛ ሰው እግዚአብሔር ከሌለ እንዴት ይሄ ዓለም እንደዚህ የተደራጀ ዓለም ሊኖር ይችላል? ስለዚህ ከዚህ ከፍጥረት በስተጀርባ ይሄንን ዓለም እንደዚህ አደራጅቶ የፈጠረ አምላክ አለ ማለት ነው። ይሄ ዓለም የራሱ ስርዓት አለው። ስለዚህ ዝም ብሎ በድንገት ተፈጠረ ካልን በድንገት የተፈጠረ ነገር ስርዓት ሊኖረው አይችልም። የሰማይ ስርዓት፣ የምድር ስርዓት፣ እያንዳንዱ በተፈጥሮ ላይ ያለው ነገር ሁሉ ስርዓት አለው። እያንዳንዱ ስርዓት አለው። መሬት በፀሐይ ዙሪያ ትዞራለች። እያንዳንዱ ፕላኔቶች የራሳቸው ሽክርክሪት አላቸው፣ ዙሪት አላቸው። እና እንደዚህ አድርጎ የፈጠረ አምላክ አለ። እሱም እግዚአብሔር ነው። እግዚአብሔር የሁሉ ዩኒቨርስ መገኛ። ስለዚህ በዛ መንገድ ነው አድሬስ ላደረገው የሞከርኩት ማለት ነው። ስለዚህ የተለያየ ሰው የተለያየ ህይወቱን የሚመራበት እና ህይወቴን የምመራው በዚህ መንገድ ነው የሚለው አለው ማለት ነው። ፍልስፍና አለው፣ የህይወት ዘይቤ አለው፣
ዓለምን የሚያይበት እይታ አለው ለነገሮች የሚሰጠው አረዳድ አተረጓጎም አለው ሁሉም አንድ አይነት አይደለም የተለያየ አይነት ንጽረተ ዓለም እንዳለና አሁን እየተመለከተን ያለነው ነገር መሰረታዊ እንደሆነ እንድናስብ ስለፈለኩ ነው ይሄን ያነሳሁት ስለዚህ ወንጌል የወጣችሁ ሰዎች ወንጌል የምትሰሩ ሰዎች ታቆታላችሁ ስለዚህ እኔ የገጠመኝ ነገር እናንተ እንደገጠማችሁ አስባለሁ አምስተኛው እስካሁን አራት ንጽረተ ዓለማትን ተመልክተናል ንጽረተ ዓለም ክፍሎችን ተመልክተናል ክርስቲያናዊ ንጽረተ ዓለም አፍሪካ ንጽረተ ዓለም እስልምና ንጽረተ ዓለም ከዛ ዴይዝም አሁን ደግሞ ናቹራሊዝም ነው እንመለከታለን ማለት ናቹራሊዝም ስለዚህ በናቹራሊዝም ወይም ተፈጥሯዊነት በሚለው ንጽረተ ዓለም በሚባለው ንጽረተ ዓለም ይሄም በምዕራቡ ዓለም ሞሮ በምሁራን የሚባሉ ተምረዋል በሚባሉ ሰዎች ዘንድ በብዛት የሚሰማ የሚታይ ዋናው እውነት በተፈጥሮ ሳይንስ የሚጠናው ቁስ አካል ነው የሚለው ከተፈጥሮ በላይ የሆነ እውነት የለም ስለዚህ ይሄ ናቹራሊዝም ወይም ተፈጥሯዊነት ለክ እንደ ቃሉ የሚያተኩረው ተፈጥሮ ላይ ነው ተፈጥሯዊነት ነው የሚያተኩረው ምድራዊ ነገር ላይ ነው ተፈጥሮ የመጨረሻው እውነት ነው የሚል ድምዳሜያ ናቹራሊዝም ወይም ተፈጥሯዊነት እንደ ስሙ ፎከስ የሚያደርገው ሴንተር የሚያደርገው ተፈጥሮን ነው የመጨረሻው እውነት የሚለው ተፈጥሮን ነው ማለት ይሄን ዩኒቨርስ ነው ማለት ነው ይሄን ግዑዙን ዓለም ነው ስለዚህ ከግዑዙ ዓለም ውጪ ሌላ ዓለም የለም መንፈሳዊ ዓለም የሚባል ነገር የለም መላእክት እግዚአብሔር ክፉ መናፍስት የሚባል ነገር የለም በቃ ያለው ይሄ የሚታየው ዓለም ነው ይሄ ግዑዙ ዓለም ነው ለዛ ነው ናቹራሊዝም ተፈጥሯዊነት ስም የተሰጠው ባይ ዘ ወይ የ ምዕራቡን ንጽረተ ዓለም በሶስት የሚከፍሉ ሰዎች አሉ። የመጀመሪያው ፕሪ ሞደርኒዝም፣ ሞደርኒዝም እና ፖስት ሞደርኒዝም ብለው ለሶስት ይከፍሉታል። ስለዚህ ፕሪ ሞደርኒዝም ማለት ከረነሳንስ በፊት ከኢንላይትመንት በፊት ያለው ዘመን ማለት ነው። ከታድሶ በፊት ያለው ዘመን ሴንተሩ እግዚአብሔር ነው። ፕሪ ሞደርኒዝም ላይ በምዕራቡ ዓለም የሁሉ ነገር መሰረት እግዚአብሔር እንደሆነ ነው የሚታሰበው። ሴንተሩ የአስተሳሰብ ማዕከሉ እግዚአብሔር እንደሆነ በተለይ በሮማን ካቶሊክ ዶሚኔት ባደረገችበት በዛ ዘመን ላይ እግዚአብሔራዊ የሆነ ንጽረተ ዓለም ነበር። ከዛ ከረነሳንስ በኋላ ከኢንላይትመንት ፔሪድ በኋላ ከሪፎርሜሽን በኋላ ሞደርኒዝም መጣ ማለት ነው። ሞደርኒዝም ይሄ ናቹራሊዝም የሚለው ሞር ኦፍ ሞደርኒዝም ማለት ነው። ሞደርኒዝም ማለት ነው። ሶ ሴንተር የሚያደርገው ሞደርኒዝም ማን ነው? ሰው ነው። በሴንተሩ ሰው ነው። የዚህ ፍልስፍና ማዕከሉ ሰው ነው። ስለዚህ ለየትኛውም ችግር መፍቻ ምክንያቱ ሰው ይሆንና ሳይንሳዊ በሆነ መንገድ ነው። ሰው ለየትኛውም ችግር መፍትሄው ራሱ ሰው ነው የሚል ሞደርኒዝም ንጽረተ ዓለም ነው ማለት ነው። በተለይ በ20ኛው ክፍለ ዘመን አካባቢ በ19ኛው በ20ኛው ክፍለ ዘመን ይሄ በጣም ዶሚናንት የሆነ ወርልድ ቪው እንደሆነ እንመለከታለን። ሶስተኛው ፖስት ሞደርኒዝም አለ እና ያዋለን ድህረ ዘመናዊነት የሚባለው ማለት ነው። አሁን ምራው ዓለም ያለበት አመለካከት ፕሪ ሞደርኒዝም አለ፣ ሞደርኒዝም አለ፣ ፖስት ሞደርኒዝም አለ። ፕሪ ሞደርኒዝም ጋድ ሴንተርድ ነው፣ ሞደርኒዝም ማን ሴንተርድ ነው፣ ፖስት ሞደርኒዝም አርድ ሴንተርድ ወይም ኢንዲቪጁዋል ሴንተርድ ማለት እንችላለን። ስለዚህ ስለ ናቹራሊዝም ወይም ይሄ ሞደርኒዝም
سلمي بالو زمن سلمي بالو عملكاكت تكرتو يسون ينورو هنيتا متشو مدرك ما صدقنا ጤንነቱን እንዲጠበቅ ማስቻል ስልጣኔን በጣም ማበረታታት እንዲሁም ስለ ሃይማኖት ማሰብ ሆነ መናገር ለስልጣኔ እማግዝ መሆኑን በሰዎች አስተሳሰብ ላይ ማስረጽ እውነትን በተመለከተ ከመንኖርበት ከመታየው ቁሳዊ ዓለም ውጪ የሆነ እውነት የለም እውነትን ማረጋገጥ የሚቻለው በአምስቱ የስሜት ህዋሳችን ነው በሳይንሳዊ መንገድና በአምስቱ የስሜት ህዋሳችን ነው በማየት በመስማት በመዳሰስ በአምስቱ የስሜት ህዋሳችን አማካኝነት ነው እውነትን ማረጋገጥ የምንችለው ሶ የማይታይ እውነት ሁሉ እውነት አይደለም ማለት የማይዳሰስ የማይታይ የማይጨበጥ ሎጂካል ያልሆነ አመክንዮአዊ ያልሆነ እውነት ሁሉ ምን አይደለም እውነት አይደለም ለሰዎች አመክንዮ የማይመች ነገር በመሆኑ ምን አይደለም በእውነት አይደለም ስለዚህ ሰውን አመክንዮአዊ አስተሳሰብን ነው ለእውነት ማረጋገጫ የሚ ሰውን በተመለከተ የሚከተለው የዳርዊንን ፍልስፍና ነው ሰው ባጋጣሚ ወይም በዝግመተ ለውጥ ውጤት በመሆኑ ከሌሎች እንስሶች ጋራ አንድ ነው ስለዚህ ሰው እንስሳ ነው ሰው የሚያስብ እንስሳ ነው ይሉ ሰው የዚ የናቹራሊዝም ቪው ነው መጽሐፍ ቅዱስ ግን ምንድነው የሚለው ሰው በእግዚአብሔር መልክ የተፈጠረ የከበረ ፍጥረት ነው እግዚአብሔር የተመሰከረ ነው ከሌላው ፍጥረት ምን ያደረገ ነው ከሌላው ፍጥረት በሙሉ ሰው የተለየ ነው ለምን በእግዚአብሔር መልክ ስለተፈጠረ በእግዚአብሔር አምሳል ስለተፈጠረ ሰው የተለየ ፍጥረት ነው እንጂ ሰው እንስሳ አይደለም ሰው የሆነ የሆነ ሴል ነበረች ያቺ ተሻሽላ በብዙ ሂደት ውስጥ ከዛ አሁን ያለው ሰው ሆነ ምን እውነት አይደለም ሰው በእግዚአብሔር አምሳል የተፈጠረ የእግዚአብሔር ፍጥረት ነው ሰው ዘላለምን በተመለከተ ከመታየው ጉዝ ዓለም ባሻገር ምንም ነገር የለም መንግስ ሰማያት ሲኦል የለም ስለዚህ በመራቡ ዓለም ስለ ሃይማኖት ደንታ ይላቸው ብዙ ወንጌል ሲዳቹ ስትነግሩ ወንጌል ስትነግሯቸው እግዚአብሔር ምን ያረግልኛል ሀብት አለኝ ገንዘብ አለኝ ዕውቀት አለኝ እግዚአብሔር ምን ያረግልኛል ይሏቸዋል ስለዚህ በዘላለም ምን ያረጉም ማለት ነው አያምኑ ከሞት በኋላ ህይወት አለ ብለው አያምኑ በዚህ ፍልስፍና ውስጥ ያሉ ሰዎች ማለት ነው ስለዚህ የምናገረው ስለ ምዕራባውያን እና ሴኩላር ወርልድ ላይ ያሉ ሰዎች ነው ምሁራን የሚባሉ ሰዎች እና ሴኩላር ላይ ያለው ይሄ ወርልድ ቪው ነው እና ደገኛ ነው ይህ እግዚአብሔራዊ ነው ይህ መጽሐፍ ቅዱሳዊ ነው ሰውን ከእግዚአብሔር ምንም ያረግ ነው የሚያረቅ ነው እግዚአብሔር የለም የሚል የክህደት ፍልስፍና የክህደት ንጽረተ ዓለም ነው እግዚአብሔር የለም ሰው የሁሉ ነገር መገኛው በዝግጠውጥ ነው ወይም የቢግ ባንግ ቲዮሪ ነው እዚህ ሃይማኖታዊ አስተምሮን የማይቀበል ሃይማኖታዊ ንጽረተ ዓለምን የማይቀበል አመለካከት ነው ስድስተኛ ኒሂሊዝም ወይ ባዶነት ማለት ይችላል ባዶነት nothing is real ኒሂሊዝም ነው nothing is real ያ መለካከት ህይወት ፍጹም ትርጉም ዋጋም የለውም የሚል ነው ለህይወት ትርጉም ወይ ዋጋ ከሌለው ለመኖር አላማ የለውም ማለት ነው ስለዚህ ይሄ ዓለም meaningless ነው meaningless ነው ስለ ጥበብ እንናገር ስለ እግዚአብሔር ስለ ሰው ስለ ጊዜ ስለ ተለያየ ነገር ኢትስ ሚኒንግለስ ነው ይላል ዓለም ትርጉምም ዋጋም የለውም ኢትስ ነቲንግ ነው ነቲንግ ኢዝ ሪል እውነት የሆነ ነገር የለም ኒሂሊዝም የሚለው ቃል የመጣው ኒሂል ከሚለው የላቲን ቃል ሲሆን
ترجمه بارو ويب منم يلم مالتنا لذي من يالا نهي عم ملكاكت يساو هيوات يساو هيوات ترجمهم علامة مسيتم يليلو بارو نو ويالا إيهنن فلسفنا يمياك أنك كنو ساواج هاساواج شاون كمس آفك الدوسكارا لما قرآن يتي مكران نا بمكب مسعف لاي من الال مكب مراف عند كتر هولتنا مجرر شاو لاي دمو مراف عصر هولت كتر سمنت لاي ياللون أنا بالله شوالو نقول سلامون يالو نقرناو هلو نقر كمرا مرابو على من دنيا لو سباكيو كانتو كانتو يكنتو كنتو هلو كنتو نو يلان كز آي بتاج بمي دكام بات دكام هلو يساو طرف من دنو اهنم راف الزاو مس آف لاي راف اسراولت نزيلان سباكيو كنتو كنتو هلو كنتو نو يلان سلازي يهينك آل يتك أمانو ودزي بس أفكار دوس راسوي ده جفان ياو هي وات من دنو كنتو نو بلو على سليمان يميل تنا الله شو أكتر جنيه كفل من دنو ميلو نقول سليمان بيو الزمن كله نجار أيتوان هاب تند سليمان يلا هاب تيالو يلا برو ورقو أي كوتر النبر. سوس ما تو مستوج سبات ما تو قواتوش نبرود. زنام عند سليمان زنا بعالم لا ينبره ويلا. كله نجارية. نجار شالي. كله كنتو كنتو يا كنتو كنتو نوال. من مالتنا. من مالتنا. سليمان زيجا يلا يلاو. اغزابير يلي لبت هيوت بمولو كنتو نو هابت بينورن زنا بينورن دستا لمانيت يتلاقي نغر بنادر جست كنتو ندم فالوت نو بادو نو نتينغ نو ايالن نو يالو بادو نو اغزابير امنت نو اغزابير يلي لبت هيوت اهونو مندن نو كنتو نو بعدو نو اگر گن اگزیابی ریال لبتیوت کن تو آدند اگزیابی ریال لبتیوت یک برهیوت نه کن تو هیوت آدند دزی نیستو چامل یه نهیل است عمل کاکت هیوت ترجمه لش نبادون هات و به ترجمه لوم ترلام ترجمه لوم لمال کامن نالمت فون مسارات میل لوم لازيني يلستوچ አመለካከት በመራቡ ዓለም በሚገኙ ብዙ አርቲስቶች ደራሲያን ሙዚቀኞች ዘንድ ሲቀነቀንና ያለ ስለዚህ ለዚህ ፍልስፍና ጋር የተገናኘው ጀርመናዊ ፍልስፋ ፍሬደሪች ኒች ይባላል ከ1844 እስከ 1900 የኖረ ሰው ነው ኒች የእግዚአብሔርን ሞት ያወጀ አምላክ የለሽ ሰው ነው እግዚአብሔር የለም ያለ ሰው ነው ስለዚህ ይሄ እግዚአብሔራዊ የሆነ ንጽህት ዓለም ነው ማለት ነው በአብዛኛው ቀደም እንደተናገርኩት የመራቡ ንጽህት ዓለም እግዚአብሔራዊ ይመጻፍ ቅዱሳዊ እክርስትና ክርስቲያናዊ ንጽህት ዓለም ነው እግዚአብሔርን የሚቃወም እግዚአብሔርን የሚክድ የእግዚአብሔርን ህልውና እግዚአብሔርን ባህሪ የሚክድ ንጽህት ዓለም ነው ሰባተኛው ነባራዊነት ወይም ኤክስቴንሻሊዝም የሚባል نسبة عالم أن الملكة عالم عنده نسبة عالم كفلها نباراوي نتويم existentialism قدم سنة نقاقر نهيليزم سواجن يالة تسفاننا ترقوم يمي توصله هنا يلنا نباراوي نت دقمو هيوات ترقوم النواقا منورو بقل سابونو يميل عقو أمير رامدا ترقوم ህይወት ትርጉምና ዋጋ ሚኖረው በግለሰቡ ነው ስለዚህ ሁሉም ሰው ተመሳሳይ የሆነ
የእውነት መረዳት የእውነት ንጽረተ ዓለም የለውም ወይም አተያይ የለውም ስለ እውነት አተያይ የለውም እና እንደውም ምን ይባላል ይሄኛው ነባራዊነት ወይም ኤክስቴንሻሊዝም ይባለው ለድህረ ዘመናዊነት መፈጠር ምክንያት ተደርጎ ከሚጠቀሰው አንዱ ነገር የነባራዊነት ወይም ኤክስቴንሻሊዝም የሚባለው ነገር ነው። ስለዚህ በጣም አጽንኦት የሚሰጠው ለግለሰቡ ልምምድ ላይ ነው። እውነት በግለሰቦች ልምምድ ላይ የተመሰረተ ነው ይላል። ስለዚህ ለአንድ ሰው ትርጉም ያለው ነገር ለሌላው የግድ ትርጉም ያለው ላይሆን ይችላል ወይም ትርጉም የለውም። ትርጉምና እውነት ለማግኘት የግል ተሞክሮ ብቸኛው መንገድ ነው። ስለዚህ በየእያንዳንዱ ሰው ተሞክሮ ላይ ኤክስፒሪየንስ ላይ ልምምድ ላይ የተመሰረተ ነው እውነት። ስለዚህ በኔ ልምምድ በኔ ተሞክሮ በኔ ኤክስፒሪየንስ እውነት የሆነው ነገር ልክ የሆነው ነገር ለሌላው ልክ ላይሆን ይችላል። ስለዚህ ለሌላው ደግሞ የተለየ ራሱ የሆነ ኤክስፒሪየንስ ይኖረዋል ራሱ ልክ ነው ያም ደግሞ። ስለዚህ እውነት እንደየግለሰቡ ልምምድ ነው የሚል አመለካከት ወይም ንጽረተ ዓለም ነው። ስለዚህ ነባራዊነት ማለት ያለ የሚታይ የሚዳሰስ እንዲሁም ዓለም ያማከለ የንጽረተ ዓለም አይነት ነው። ለዚህ ንጽረተ ዓለም መዳበር ምክንያት የሆኑ ሰዎች ሶረን ክሪጋርድ እና ፍሬደሪክ ኔች ናቸው። በተለይ ለዚህ ንጽረተ ዓለም መፈጠር እነዚህ ሰዎች እንዴት ወደዚህ ድምዳሜ ውስጥ እንደደረሱ ስናይ ክርስቲያኖች ምክንያዊ የሆነ አቀራረብ ሲጎላቸው መታየቱ እና በቤተ ክርስቲያን ያዩት መንፈሳዊ ዘለት ወደዚህ ነገር እንዲያዘነብሉ አድርጓቸዋል ማለት ነው። እነ ፍሬደሪክ ኒች በቤተ ክርስቲያን ያደገ ሰው ነው። ስመጥር የመጋቢ ልጅ የነበረ ሰው ነው እና እግዚአብሔር ሁሉን አዋቂ ሁሉን ቻይ እንዲሁም ሁሉን አፍቃሪ ከሆነ ጥፋትን ለምን በዝምታ ይመለከታል? ወይስ መቆጣጠር አቅቶታል ወይም ሌላ ምክንያት? ስለዚህ ለነዚህ ጥያቄዎች መልስ ለመስጠት ምን አደረገ? እግዚአብሔር የለም አለ ማለት ነው። እግዚአብሔር የለም የሚል ድምዳሜ ላይ ሁሉን ቻይ የሆነ ሁሉን አፍቃሪ ከሆነ ጥፋትን ለምን ዝም ብሎ ይመለከታል ወይም ለምን አይቆጣጠርም? ስለዚህ እግዚአብሔር የሚባል ነገር እግዚአብሔር የለም ነው እግዚአብሔር ሞቷል የሚሉ በድፍረት እንደዛ ነው ያለው። በት የክርስቲያን የፓስተር የስመጥር ፓስተር ልጅ ነው ይሄ ሰው። ምን ያክል የዚህ የምዕራቡ ዓለም ንጽረታ የምዕራቡ ወርልድ ቪው አደገኛም ነው። ወደ ስሁት አስተሳሰብ ወደ ስህተት መንገድ ብዙዎችን ሊመራ ሊወስድ ይችላል ማለት ነው። አንዳንድ ሰው ትክክለኛ ጥያቄ ጠይቀና ድምዳሜው ግን ልክ አይሆንም። ትክክለኛ ጥያቄ ከትክክለኛ ጥያቄ ይነሳና ብዙ ሰው የሚደርስበት ድምዳሜ ምንድን ነው? ስሁት ይሆናል። እግዚአብሔር ለምን ዝም ይላል? ይሄ ብዙ በብሉይ ኪዳንም እነ ዮብ የጠየቁት ጥያቄ ነው። እነ ዕንባቆም የጠየቁት እግዚአብሔር ለምን ዝም ይላል? ለምን ክፋትን አይቶ ዝም ይላል? አረ ግን መጽሐፍ ቅዱስ ራሱ ምን አለው? መልስ አለው። እግዚአብሔር ለምን አያጠፋም? ለምን አይቀጣም? ለምን አመፀኞችን? ለምን ትቢተኞችን? ለምን እንደዚህ አይሆንም? እግዚአብሔር ብዙዎች ይድኑ ዘንድ ወዶ ስለናንተ ምን ያደርጋል ይላል? ታገሳል። እግዚአብሔር አይቸኩልም። እግዚአብሔር የፍርድ አምላክ፣ እግዚአብሔር ፈራጅ ነው። ነገር ግን ፈጥኖ አይፈርድም፣ እንደ ሰው አይቸኩልም። በሰው ጥፋት ሳይሆን መዳን የሚደሰት አምላክ ነው። ስለዚህ የፍሬደሪክ ድምዳሜ መነሻው ጥያቄ
تككلو نو دمداميو كن يسهوت نو مالت هذه ودا أغاننتاوي أملكاكت نو يهدو مالت وذيب قدم دالكواتشو ሁለት አይነት ንጽረት ዓለሞች አሉ። ክርስቲያናዊ ሆነና ኢ ክርስቲያናዊ ሆነ፣ እግዚአብሔራዊ ሆነና ሰይጣናዊ ሆነ። ስለዚህ ይሄኛው አመለካከት ሰይጣናዊ የሆነ አመለካከት። ሌላው ድህረ ዘመናዊነት ወይም በእንግሊዘኛው ፖስት ሞደርኒዝም። ቀደም የምዕራብ ፍልስፍና የምዕራብ ንጽረት ዓለም ለሶስት ከፍለን ያያየን pre-modernism, modernism and post-modernism. Pre-modernism, center me ara gaw, God know. Kaza ka renaissance bohala, ka enlightenment bohala, ka reformation bohala, modernism si met anna yalle. Ye science maadeg, lazi astuaz ola modernism astuaz yada ragu nagaro challu. ነገርግን ሴንተር ያደረገው የሰውን ማዕከል የሚያደርገው ሰው ራሱ ነው። ሰው በራሱ አመክንዮአዊ መንገድ ችግሮቹን ሳይንሳዊ በሆነ መንገድ መፍታት ይችላል። ስለዚህ አመክንዮ ነው ዋናው የስልጣን መሰረቱ የሰው አመክንዮ ነው። በአመክንዮ ተቀባይነት የሌለው ነገር ሁሉ ሱነት አይደለም የሚልና ከዛ ደግሞ የሚቀጥለው ዘመን ደግሞ ፖስት ሞደርኒዝም የሚለው ማለት ፖስት ሞደርኒዝም በጣም በዚህ ዘመን ላይ በመራቡ ዓለም የተስፋፋ ያለ ፖስት ሞደርኒዝም የሚታወቀበት ነገር አለ። ኦል ትሩዝ ሪሌቲቭ ሁሉም እውነት አንጻራዊ ነው። ሁሉም እውነት አንጻራዊ ነው። በዚህ ብዙ መንገዶች አሉ ማለት ነው። አንድ መንገድ ብቻ አይደለም። ይሄን መንገድ ነው ይሄን መንገድ ነው ይሄን መንገድ ነው ይሄን መንገድ ነው። ላንተ እውነት የሆነው ነገር ሁሉ ላንተ እውነት ነው። ለሱ እውነት የሆነው ነገር ሁሉ ለሱ እውነት ነው። ስለዚህ ለሁሉም ሰው ሁሉም ለራሱ እውነት ነው ማለት ነው። ምንም there is no objective truth የለም ይላል። ነባራዊ እውነት ተጨባጭ የሆነ እውነት በሁሉ ቦታ የሚሰራ absolute truth የሆነ ፍጹም እውነት የለም ይላል። እውነት አንጻራዊ ነው። ስለዚህ ለኔ እውነት የሆነ ነገር ሁሉ ለኔ እውነት ነው፣ ለወንድሜ ደግሞ እውነት ላይሆን ይችላል። ስለዚህ ሁሉም እንደራሱ እውነት ነው፣ ሁሉም ለራሱ እውነት ነው የሚል ንጽረተ ዓለም ያለበት ነው ማለት ነው። ስለዚህ ድህረ ዘመናዊነት ተጨባጭ ነገር ላይ የተመሰረተ እውነትን ውድቅ ያደርጋል። ኦብጀክቲቭ ትሩዝን ውድቅ ያደርጋል። ስለዚህ ይህ አመለካከት እንደሚለው እውነት በእግዚአብሔር ዘንድ ወይም በሳይንስ ወይም በአመክንዮ አይገኝም ይላል። ሁሉም እውነት አንጻራዊ ነው። ለአንዱ ባህል እውነት የሆነው ለሌላው ባህል እውነት ላይሆን ይችላል። ለአንድ ግለሰብ እውነት የሆነው ለሌላው ግለሰብ እውነት ላይሆን ይችላል። የድህረ ዘመናዊነት ቁልፉ ነገር መቻቻል የሚል ነው። ስለዚህ ሁሉም ሃይማኖት እውነት ናቸው ብሎ ነው የሚያምነው። ሙስሊሙም ለእውነት ነው ለራሱ፣ ፕሮቴስታንቱም ለራሱ እውነት ነው፣ ካቶሊክም ለራሱ እውነት ነው፣ ጆባውም ለራሱ እውነት ነው። ፍጹም የሆነ የእውነት ስታንዳርድ የእውነት መመዘኛ የሆነ ነገር የለም። እውነት ራሱ የለም ነው። እውነት ራሱ የለም፣ ተረት እንጂ እውነት የሚባል ነገር የለም የሚል ስለዚህ ድህረ ዘመናዊነት አሁን ላለው ዓለም አሁን ላለው ክርስቲያን ትልቅ ፈተና እንደሆነ አስባለሁ። ለምሳሌ አንድ ድህረ ዘመናዊ ፍልስፍና የሚከተል ሰው ሂዳችሁ ወንጌልን ለተሰብኩት ስትሞክሩ አይ እኔ ራሴ እምነት አለኝ ሶ ይሄ ለራስ ልክ ለአንተ ጎ ሄድ ሂድ ልክነ ያንተ እውነት ከኔ እውነት አይበልጥም። አንተ ለራስህ ልክነ እኔ ደግሞ ለራሴ ልክነ። ስለዚህ አንተ ያንተ እውነት አይደለም ልትለኝ አትችልም፣ ተሳስተሃል ልትለኝ አትችልም።
أني لراسي لكني يميل عن ملكاكتنا لذي نزي أنا السو بونجيل ونجيل المسبك من أكل كبار دونه ما السب على البن مالتنا ما السب على البن نبيت كريستيان تككلن يون نزرة عالم مصحف قدساوي نزرة عالم ما استمر لازبوا على البات أقل جاوج بيت كريستيانوست لا لازباتشن تككلن يون مصحف قدساوي يهونون نزرة عالم دي انديزو دي جنبو ما استمر አለብን ምክንያቱም እየመጣ ያለው ከባድ ቻሌንጅ ስለሆነ ማለት ነው በጣም ስሁት የሆኑ አስተሳሰቦች እየበዙ ያለበት ጊዜ ስለሆነ ስሁት የሆነውን አስተሳሰብ በትክክለኛ አስተሳሰብ ነው ማፍረስ ምን ይችላል መጀመሪያ ትክክለኛው አስተሳሰብን ማሳየት እንችል ከዛ ስሁት አስተሳሰብ ማፍረስ እንችላለን ማለት ነው በዚህ ልንነቃ كتن يعني بثل النكاء يصفر لجنا النكاء يصفر لجنا أجرس ألو سألين زيابيري زلال مملك بكتاب يسوس سلنا برن جيزي جغارجن نامسك جنا هلن دقمو زيابير هوي زمنون اندنو زمنون اندن مرمر دقمو زيابير هوي تككلن يوم مزعف كدوساوي يونون نسرة عالم اندني زنا እንድናሳድግ ለሌሎችም እንድናስተምር እንድታነቃን በኢየሱስ ስም እንጸልያለን ለምትረዳን እናመሰግናለን በኢየሱስ ስም አሜን